ስለመጣችሁኝ መዝናናትን፣ ጸሎትን፣ እገዛም በሁሉም ነገር እያገዛችሁኝ ያላችሁ ሰዎች አላችሁ። አሁን እገዛችሁ አይለይ፣ አብራችሁኝ ሁኑ። በጣም ወዳችኋለሁ ሀገር ልጆች። አሁን ሰከ ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት አደራችሁ? ትላንትና ስለ አርቲስት ሙሌ አንድ ነገር ብለናችሁ ነበር። በጤናው ዙሪያ ኩላሊቱ አደገኛ ሁኔታ ላይ ስለደረሰ የግድ የዳያሊሲስ ፕሮግራም መጀመር አለበት ተብሎ በሐኪሞቹ ምንድነው። ዛሬ እንግዲህ ሙሌ በይፋ ዳያሊሲሱን ጀምሯል። ጓደኞቹም አርቲስቶች፣ በብዛት አርቲስቶች እዛ ተገኝተው አበረታተውታል። እነ ያሬ ነጉ፣ እነ ቢልዶ ካሳ፣ ወንድም ወንዱም ካሙዙ፣ ላፎንቴኖች፣ ጌታቸው ኃይለ ማርያም፣ እነ ፍጼ፣ በጣም ብዙ ልጆች እዛ ሆስፒታል ተገኝተው አበረታተውታል። እና ምንድነው አንድ ኮሚቴ እንደሚቋቋም እና ይሄም ኮሚቴ ምንድነው ስራው፣ ያሬ ነጉ ነው እንግዲህ በኢንስታግራም ገጹ ይሄን የገለጸው። ምን ይላል? አርቲስት ሙሉዓለም ታከለ ዛሬ ዲያሊሲስ ጀምሯል። አርቲስቱንም ለመርዳት በብርሃኑ ተዘራ፣ ታደለ ሮባ፣ ጌታቸው ኃይለ ማርያም፣ ካሙዙ ካሳና ሌሎች ወጣት አርቲስቶችን ያካተተ ጠንካራ ኮሚቴ ተቋቁሟል። ኮሚቴው በቀጣይ ቀናቶች ውስጥ ስራውን የሚጀምር ሲሆን በቅርቡ ሌሎች የገቢ ማሰባሰቢያም የሚያደርግ ይሆናል። ስለሆነም ደጃችሁን የምንረግጠው እርዳታችሁን ፈልገንና ሽተን ስለሆነ በማንኛውም አጋጣሚ ብንጎበኛችሁ በኢትዮጵያዊነት ስሜት ድጋፋችሁን ታሳዩን ዘንድ ከወዲሁ በፈጣሪ ስም እንጠይቃለን ይላል። እንግዲህ አርቲስቶቹ እንደገባኝ ከሆነ ኮንሰርቶችም አስበዋል፣ ሌላ የገንዘብ ማሰባሰቢያ ሚንስም እየፈለጉ ነው ያሉት። ይሄ በጣም ደስ የሚል ዜና ነው። በተያያዘ ዜና ደግሞ በምኖሸዋ ኢንተርቴንመንት አማካኝነት የጎፈንድሚ አካውንት ተከፍቷል። ለሙሌ የሙሌ አድናቂዎች እንዲሁም ለኢትዮጵያ ይህንን መልእክት የሚሰማ የሙሌን ሕይወት እንዲታደግ ጎፈንድሚ አካውንት በምኖሸዋ ኢንተርቴንመንት አማካኝነት ተከፍቶ እንቅስቃሴውን ጀምሯል። እኔ እንኳን ስመለከተው ከ15 ሰዓት በፊት ነው የተከፈተው። ወደ $2000 አካባቢ ተሰብስቧል። ይሄ በጣም ደስ የሚል ነገር ነው። ግባቸው እንግዲህ $100,000 ለመሰብሰብ ነው። ይህ $100,000 እንግዲህ ለዳያሊሲስ እንዲሁም ንቅለ ተከላ የሚባለው ወይ ደግሞ ኩላሊት መቀየር ለሱ እንዲሆንም እንዲሁም ለዳያሊሲሱ በጣም ውድ ስለሆነ ለዛ እንዲያግዘው ነው እንግዲህ ይሄ ገንዘብ እንዲሰበሰብ ጎፈንድሚ አካውንት የተከፈተው። በተለይ ውጭ ሀገር ለሚኖሩ አመቺ ስለሆነ በዛ መልኩ ሙሉዓለምን ሙሌን መደገፍ እንደሚቻል ምኖሸዋ ኢንተርቴንመንት በፌስቡክ ገጹ አስታውቋል። እና በውጭ ሀገር የምትገኙ የሙሌ አድናቂ እንዲሁም ኢትዮጵያውያን ተረባርበን ሙሌን እንድንረዳው በእግዚአብሔር ስም እኛም እንጠይቃለን። እኛም የአቅማችንን በዚህ በፕሮሞሽንም እንደዚሁም በተለያዩ መንገድ እየረዳ ነው ነው የአቅማችንንም ረድተነዋል። በተጨማሪም እንረዳዋለን። እንግዲህ እስከሚሻለው ድረስ የምንችለውን ሁሉ እናደርጋለን። የምትችሉትን እናንተም ከፈለጋችሁ በኢትዮጵያ ንግድ ባንክ እዚህ ጋር እንደምታዩት በአካውንት ማስገባት ይቻላል። ውጭ ሀገር ላላችሁ ደግሞ በጎፈንድሚ ያላችሁን ሰፖርት ብታደርጉት መልካም ነው እና ሙሌም እንግዲህ በመልእክቱ ይሄንን ነው ያስቀመጠው። ይሄንን ልንላችሁ ነው እንግዲህ ሙሌም ዛሬ እንግዲህ ዳያሊሲሱን ጀምሯል። እኛም ምኞታችን ተሽሎ ተገቢውን ሕክምና አግኝተህ ወደ መድረክ ወደ ስቱዲዮ የምትመለስበትን ቀን ነው የምንናፍቀው። አይዞህ፣ በርታ፣ እኛም ከጎንነን የኢትዮጵያ ሕዝብ በጸሎትም እንዲሁም በሚችለው ከጎን ነው። ለቤተሰቦቹ መጽናናትን ይስጥ እንላለን። አይዞን። ምንም ይሄ ህይወት ላይ የሚያጋጥም ነገር ነው እና በርታ ነው የምንለው። ይህንን ልንላችሁ ነው የመጣ ነው። አዲስ አውቶችንን ሼር፣ ሰብስክራይብ በማድረግ ይህንን ቪዲዮ ላልሰሙ አሰሙ ነው የምንለው። መልካም ውሎ እንላለን። በያላችሁበት ቻው።